ሰላም ብያለሁ ውድ ተመልካቾቼ ሀብታሙ ለገሰ ነኝ። በዚህ ኢኮኖሚክስ ኤንድ ማቴማቲክስ በሀብታሙ በሰኘው ዩቲዩብ ቻናል የተለያዩ የኢኮኖሚክስ ሌክቸር ቪዲዮዎችን አፕሎድ እንደማድረግ ይታወቃል። እንግዲህ ዛሬም የ11ኛ ክፍል ኢኮኖሚክስ የመጀመሪያውን ቻፕተር ዩኒት 1 የመጀመሪያውን ፓርት 1 ይዤ መጥቻለሁ ማለት ነው። አብራችሁኝ እንድትቆዩ ጠይቃችኋለሁ። እንግዲህ ቪዲዮዎቹን ማየት ከመጀመራችን በፊት በዋይፋይ የምትጠቀሙ ልጆች ካላችሁ ሳይፎን ወይ ደግሞ ቪፒኤን ብታበሩና ብትጠቀሙ ቻናሉን መደገፍ ወይ ደግሞ ማገዝ እንደምትችሉ ለማሳወቅ እወዳለሁ። ስለዚህ ዋይፋይ እስከተጠቀማችሁ ድረስ እናንተ ላይ የሚያመጣው ምንም አይነት ችግር የለም። ቪፒኤን ወይ ደግሞ ሳይፎን አብርታችሁ ብትጠቀሙ ቻናሉን ማገዝ ትችላላችሁ ማለት ነው። እስኪ አብረን እንቀጥል። እዚህ ጋር አንድ ልነግራችሁ የምፈልገው ነገር ምንድነው? መጽሐፋችሁ ላይ አንዳንድ ስህተቶች አሉ። ስለዚህ ቀጥታ ስህተቶቹን አንወስዳቸውም። ቀጥታ ከመጽሐፋችሁ የወጣ ማቴሪያል ነው የምትጠቀመው። ነገር ግን ስህተት የሆኑ ቦታዎች ላይ እየጠቀምኳችሁ አብረን እያስተካከል ነው የምንሄደው ማለት ነው። ስለዚህ ዩኒት 1 ቲዮሪ ኦፍ ኮንሱመር ቢሄቪየር ኤንድ ዲማንድ ከመጀመሪያው ፓርት አብረን እንጀምራለን ማለት ነው። ስለዚህ የመጀመሪያው ፓርት ላይ ያው ኢንትሮዳክሽን ያለው ኮንሱመርስ አር ዋን ኦፍ ዘ ፎር ኢኮኖሚክ ኤጀንትስ ኢን ኢኮኖሚክ ሲስተም። ስለዚህ ከአራቱ አንዱ ኢኮኖሚክ ኤጀንት ከሆነ ኮንሱመር ሌሎች ሶስት የሚቀርባሉ ማለት ነው። ስለዚህ ዘ ሪሜኒንግ ኤጀንትስ አር ቢዝነስ ፈርም፣ ገቨርንመንት ኤንድ ፎሪን ሴክተር። እንግዲህ ይሄ መጽሐፋችሁ ላይ የእናንተ መጽሐፍ ላይ ኢንተርፕረነርስ ነው የሚለው፣ ይሄ ስህተት ነው። ስለዚህ ፎሪን ሴክተርስ ነው ማለት ነው፣ ወይ ደግሞ ዘ ሬስት ኦፍ ዘ ወርልድ ነው ማለት ነው። ስለዚህ አራት ዲሲዥን ሜኪንግ ዩኒቶች አሉ፣ ቢዝነስ ፈርም፣ ገቨርንመንት እና ፎሪን ሴክተር። ሶ ኮንሱመርስ ፎር ኢንስታንስ ኤም ቱ ማክሲማይዝ ሳቲስፋክሽን from what they consume given their limited income or resources። ስለዚህ ኮንሱመር ለምሳሌ ዋናው ዓላማው ወይ ደግሞ ሃውስሆልድ ዋናው ዓላማው ዩቲሊቲውን ማክሲማይዝ ማድረግ ነው፣ ካለው ገቢ አንጻር ካለው ሊሚትድ ሪሶርስ አንጻር ሳቲስፋክሽኑን ፕሌዠሩን ኢንጆይመንቱን ማክሲማይዝ ማድረግ ነው የሚፈልገው ማለት ነው። ስለዚህ እዚህ ቻፕተር ላይ we start the analysis by reviewing the cardinal theory followed by the derivations of the demand curves and the next activity is the study of consumer behavior using ordinal theory። ስለዚህ ምን ነው የምናደርገው? መጀመሪያ ላይ cardinal theory እናያለን። ኦፍ ኮርስ 10ኛ ክፍል ላይ አለ ተብሎ ስለታሰበ መጽሐፋችሁ ላይ በጣም አነስ ያለች ሪቪዥን ናት ያለችው። እሱን እንደጨረስን derivations of demand curve እናያለን። ስለዚህ 9 እና 10 ላይ ስለ ዲማንድ አወርታችኋል። ስለዚህ ዲማንድ ከርቭ ማይታችኋል። እሱ እንዴት ነው ድራይቭ የሚደረገው ከዩቲሊቲ ኮንሴፕት ወደ ዲማንድ ከርቭ እንዴት ነው የምንመጣው የሚለው እናያለን። ከዛ በሰፊው የምናየው እዚህ ቻፕተር ላይ ዘ ኦርዲናሊቲ ቲዮሪ ነው ማለት ነው። ጉድ ቅድም እንደነገርኳችሁ ነው መጽሐፋችሁ ላይ ኮንሱመርስ አር ዋን ኦፍ ዘ ፎር ኢኮኖሚክ ኤጀንትስ ኢን ኢኮኖሚክ ሲስተም ዘ ሪሜኒንግ ኤጀንትስ አር ቢዝነስ ፈርም፣ ገቨርንመንት ኤንድ ኢንተርፕረነርስ ይላል። ይሄንን ሬስት ኦፍ ዘ ወርልድ ወይ ደግሞ ፎሪን ሴክተር ማለት ይኖርብናል ማለት ነው። እንቀጥል። So in economic system the four key economic agents are typically a consumer, business firm, government and foreign sector ናቸው። ይሄ እንግዲህ መጽሐፋችሁ ላይ እዚህኛው እዚህ 11ኛ ክፍል መጽሐፍ ላይ የለም፣ ግን ያቺኛዋ የቀደመው ፖይንት እንዳተሳስታችሁ በደም ዘርዘር ያለውን ነገር እናይ ስለፈለኩ ነው። ሶ አራቱ የኢኮኖሚክ ኤጀንቶች ኮንሱመር ወይ ደግሞ ሃውስሆልድ ምንለው፣ ቢዝነስ ፈርም ወይ ደግሞ ባጭሩ እና ገቨርንመንት እና ፎሪን ሴክተር ናቸው ማለት ነው። ሶ ኮንሱመር ዋናው ዓላማው ምንድነው? ዩቲሊቲ ማክሲማይዝ ማድረግ ነው። ሶ they demand good and services for what? for consumption with ultimate objective of utility maximization ማለት ነው። ሁለተኛው ፈርም ናቸው ወይ ደግሞ ቢዝነስ ፈርም ናቸው። they produce good and services for what? for profit. so the ultimate objective of the business firm is profit maximization ማለት ነው። ስለዚህ የማንኛውም ቢዝነስ ፈርም ዓላማ ትርፉን ወይ ደግሞ ፕሮፊቱን ማክሲማይዝ ማድረግ ነው ማለት ነው። ሶስተኛው ገቨርንመንት ነው። it regulates the economy and provide a public goods and manage economic policies። ስለዚህ ገቨርንመንት ደግሞ ሃውስሆልድ እና ቢዝነስ ፈርምን ኢንተራክት የሚያደርጉበትን ማርኬትን ሬጉሌት የሚያደርገው የሚቆጣጠረው ነው። ለምሳሌ ሃውስሆልድ ጉልበቱን ሸጦ ገቢ ሲያገኝ መንግስት ከሃውስሆልድ ታክስ ይቀበላል። ቢዝነስ ፈርም ምርቱን ሸጦ ትርፍ ሲያገኝ ገቨርንመንት ከቢዝነስ ፈርምም ታክስ ይቀበላል ማለት ነው። in the meantime ደግሞ ገቨርንመንት ምን ያደርጋል? ፐብሊክ ጉድ ፕሮቫይድ ያደርጋል። ለምሳሌ መንገድ ይሰራል፣ ሆስፒታል ይሰራል፣ ትምህርት ይሰራል። አንዳንድ ጊዜ ደግሞ አደጋዎች ሲፈጠሩ ማህበረሰቡን ያግዛል፣ ሰብሲዳይዝ ያደርጋል። ስለዚህ ይሄ እንዳለ የገቨርንመንት ስራ ነው ማለት ነው። አራተኛ ላይ ፎሪን ሴክተር አለን። ኦፕን ኢኮኖሚ ላይ ነው፣ ግን ይሄ ክሎዝድ ኢኮኖሚ ከሆነ ከሌላ አገር ጋር ኢምፖርት እና ኤክስፖርት የለም። ኦፕን ኢኮኖሚ ግን ከሆነ ፎሪን ሴክተር አለን። ሶ ሪስፖንዳንትስ represents the external trade and economic relations with other countries ከሌሎች ሀገራት ጋር ያለን የንግድ ግንኙነት የሚወክለው ነው ይሄ ፎሪን ሴክተር። ስለዚህ አራቱ ኢኮኖሚክ ኤጀንቶች ሃውስሆልድ ወይ ደግሞ ኮንሱመር፣ ቢዝነስ ፈርም፣ ገቨርንመንት እና ፎሪን ሴክተር ናቸው ማለት ነው።
እንቀጥል ከመጽሐፋችሁ ላይ learning outcome አለው እዚህ ቻፕተር ላይ at the end of this unit you will be able to differentiate between cardinal and ordinal utility approach ስለዚህ ሁለት አፕሮቾች አሉን ወይ ደግሞ ቲዮሪዎች አሉን ዩቲሊቲ ሜጀር ለማድረግ cardinal እና ordinal utility approach አለ ስለዚህ ይሄንን በደንብ መለየት ይጠበቅባቸዋል ማለት ነው ሁለተኛው define the concept of indifference set indifference curve and indifference map and the theory of ordinal utility ስለዚህ ordinal utility ላይ በዋናነት እንደ ቱል የምንጠቀምበት indifference curve ነው ስለዚህ ስለ indifference curve ስለ indifference set ስለ indifference map ማወቅ ይጠበቅብናል ለዚህ learning outcomeዎች ለምንድን ነው እዚህ ጋር ያየን ያለ ነው መጨረሻ ላይ ራሳችሁን በእነዚህ ነው ኢቫሉዌት የምታደርጉት እነዚህ ነገር ማድረግ ይችላል ወይ እነዚህ ነገር ማድረግ የምትችሉ ከሆነ then next exam ላይ መመለስ አይከብዳችሁም ማለት ነው ሶስተኛው determine the optimum of the consumer using the ordinal utility approach ስለዚህ ኮንሱመሩ ምን ያህል ዩኒት ኦፍ x እና ምን ያህል ዩኒት ኦፍ y ነው መጠቀም ያለው ኦፕቲመም ፖይንቱ ስንት ነው እሱን ደግሞ ማቴማቲካሊ መመለስ መቻል ይኖርብናል ማለት ነው good 1.1 review of the cardinal utility approach ስለዚህ cardinal utility ሪቫይዝ እናደርጋለን አስራ ክፍል ላይ ያያችሁትን ማለት ነው ሶ ስታርታፕ አክቲቪቲ አለ ኦፍ ኮርስ አሁን ላይ በቀጥታ ላትመልሱ ትችላላችሁ ግን ይሄን ቻፕተር ይሄንን ፖርሽን ከጨረስን በኋላ መመለስ የምትችሉት ነው የመጀመሪያው ይላል is cardinal utility theory applicable in real world አፕላይ ማድረግ ይችላል በሪል ወርልድ ላይ ይሄ cardinal utility theory አፕላይ ማድረግ ይችላል እንግዲህ 10ኛ ክፍል ላይ ካያችሁት ኮንሴፕት cardinal utility ምንድነው የሚሉት utility absolutely measure ማድረግ ይቻላል ራይት አንድ ሙስ ስትበሉ የምታገኙት ሳቲስፋክሽን ይሄን ያለው ብሎ መናገር ይቻላል አንድ ሻይ ስትጠጡ ያለውን ሳቲስፋክሽን መናገር ይቻላል ስለዚህ አሁን ይሄን ጥያቄ ከዛ አንፃር ነው መለሰው is cardinal utility theory applicable in the real world how about the ordinal utility approach ordinal utility ደግሞ no absolutely ልክ ቁመታችንን በሜትር እንደምንለካው ክብደታችንን በኪሎግራም እንደምንለካው ዩቲሊቲን ሜጀር ማድረግ አንችልም ነገር ግን ኦርደር ኦፍ ፕሪፈረንስ አለን የመጀመሪያ ምርጫ ሁለተኛ ምርጫ ሶስተኛ ምርጫ የሚል ጥያቄ ነው ስለዚህ is cardinal utility applicable in the real world how about the ordinal utility approach so እናንተ የትኛው ይመስላችኋል እስኪ መልሳችሁን ኮሜንት ላይ ጽፉልኛላችሁ ነገር ግን ይሄንን ቻፕተር ይሄንን ፖርሽን በተለይ ከጨረስን በኋላ በቀላሉ መመለስ የምትችሉ ስለሆነ ማለት ሌላኛው what is the key difference between the two approach ምንድነው በእነዚህ በሁለት አፕሮቾች በካርዲናል እና በኦርዲናል መካከል ያለው ልዩነት ምንድነው ነው ሶ 10ኛ ክፍል ላይ ተምራችሁታል ተብሎ ስለታሰበ ነው እዚህ ጋር እንደ ስታርታፕ አክቲቪቲ የመጣው ስለዚህ መመለስ የሚከብዳችሁ ከሆነ ተመልሳችሁ የ10ኛ ክፍል ማቴሪያል ሪቫይዝ እንድታረጉ እንዲሁም ደግሞ 11ኛ ክፍል ከዚህ በኋላ ያሉትን ፖርሽኖች በደንብ ፎከስ እንድታረጉባቸው ነው ማለት ነው ስለዚህ መልሰ ነው need what is the key difference between the two approach እንግዲህ በሁለቱ አፕሮቾች መካከል ያለው ዋና ልዩነት ወይ ደግሞ ቁልፍ የሆነው ልዩነት ምንድነው cardinal utility theory ስሙ ራሱ እንደሚያሳየው cardinal number ተጠቅሞ ዩቲሊቲን ሜጀር ማድረግ ይቻላል it is possible to measure utility in absolute value 10 20 30 40 ነው ማገኘው ሳቲስፋክሽን ይያሉ ሜጀር ማድረግ ይቻላል ነው ordinal utility theory ደግሞ no it's not possible to measure utility in absolute terms but we can have order of preferences አንደኛ ምርጫ ሁለተኛ ምርጫ ሶስተኛ ምርጫ ይያል order of preference ነው የሚኖረን ራንክ ነው የሚኖረን እንጂ ዩቲሊቲን in absolute term measure ማድረግ አንችልም የሚል አርጊዩመንት ነው ያለው ማለት ነው እዚህ ጋር good የዩቲሊቲ ዴፊኒሽን እናስታውስ 9ኛ ክፍል ላይ 10ኛ ክፍል ላይ ያለ ኮንሴፕት ነው utility refers to the level of satisfaction or happiness it is what the level of satisfaction or happiness that consumer get from the consumptions of good and services እዚህ ጋር ከዚህ በፊት የምታውቁት ኮንሴፕት ነው 10ኛ ክፍል ተምራችሁ ከሆነ 10ኛ ክፍል ካልተማራችሁም ችግር የለም አሁን በደንብ የምናየው ስለሆነ utility refers to the level of satisfaction or happiness that consumer get from the consumptions of good and services የሆነን ጉድ ወይ ደግሞ ሰርቪስ ወይ ደግሞ በአጠቃላይ ምንም አይነት ፕሮዳክት ስንጠቀም right ከዛ ፕሮዳክት የምናገኘው satisfaction pleasure enjoyment happiness ምን ይባላል ማለት ነው utility ይባላል ማለት ነው that's utility refers to the level of satisfaction or happiness that consumer get from the consumptions of good and service right good እና service ያው አንድ ላይ ፕሮዳክት ማለት ነው good tangible ነው service ደግሞ intangible ሲሆን ነው ማለት ነው so good ምንለው ለምሳሌ ሳሙና is good አይደል ግን እኔ አሁን የሰጣችሁ ያለው ለምሳሌ good አይደለም ሰርቪስ ነው አይደል ትምህርት ሲሆን ሰርቪስ ነው ጤና ሲሆን ሰርቪስ ነው ግን ከዳቦ ቤት ዳቦ ብትገዙ it is good right so ሁለቱም ግን አንድ ላይ ምንድናቸው ፕሮዳክት ናቸው ማለት right ፕሮዳክት ናቸው ስለዚህ የትኛውንም አይነት ፕሮዳክት ተጠቅማችሁ የምታገኙት level of satisfaction or happiness utility ይባላል ማለት ነው so ስለ utility እንግዲህ ዲቴል ነገር ከዚህ በፊት የነበሩ 10ኛ ክፍልና 9ኛ ክፍል ላይ አሉ ግን እዚህ ጋር እናንተን ለማስተዋወስ ያህል
አንደኛ ዩቲሊቲ ሳብጀክቲቭ ነው። ዩቲሊቲ ኢዝ ሳብጀክቲቭ ኢት ቫሪስ ፍሮም ፐርሰን ቱ ፐርሰን ማለት ነው። ለምሳሌ አንድ ሰው ቡና ሊወድ ይችላል፣ ሌላ ሰው ደግሞ ላይወድ ይችላል። አንድ ሰው ሲጋራ ላይጨስ ይችላል፣ ሌላ ሰው ደግሞ ላያጨስ ይችላል ማለት ነው። ሶ ዩቲሊቲ ኢዝ ሳብጀክቲቭ ኢት ቫሪ ፍሮም ፐርሰን ቱ ፐርሰን። ሌላኛው ዩቲሊቲ እና ዩስፉልነስ ዜ አር ኖ ሲኖኒም ራይት። አንዳንድ ጊዜ ፈንክሽናሊ ዩስፉል ካልሆነ ነገር ዩቲሊቲ ድራይቭ ታደርጉ ይችላላችሁ። ለምሳሌ መንገድ ላይ እየሄዳችሁ በጣም የሚያምር ስዕል ብታዩ ራይት፣ አርት የምትወዱ ከሆነ ከዛ ስዕል ምን ድራይቭ ታደርጋላችሁ? ዩቲሊቲ ድራይቭ ታደርጋላችሁ። ሳቲስፋክሽን ታገኛላችሁ። ሃፒነስ ይመጣል አይደለም? ስለዚህ ያም ዩቲሊቲ ነው። የግድ ፈንክሽናሊ ዩስፉል መሆን አይጠበቅበትም። በጣም አርት ለሚወድ ሰው የሆነ ስዕል አይቶ አብስትራክት አይቶም ደስተኛ ሊሆን ይችላል። ሌላኛው ዩቲሊቲ ካን ቢ ዲፍረንት አት ዲፍረንት ፕሌስ ኤንድ ዲፍረንት ታይም ነው። ዩቲሊቲ የምንለው ነገር ሳብጀክቲቭ ነው ብለናል ቅድም። ከአንድ ሰው የተለያየ ነው ብለናል። ኢቭን ዘ ሴም ፐርሰን ራሱ ሆኖ ራይት ዘ ሴም ፐርሰን ራሱ ሆኖ በተለያየ ሰዓትና በተለያየ ቦታ የሚያገኘው ዩቲሊቲ የተለያየ ይሆናል። ለምሳሌ ቡና ጧት ብቻ መጠጣት የለመደ ሰው ጧት ላይ ሲጠጣ የሚያገኘው ሳቲስፋክሽን እና ማታ ሲጠጣ የሚያገኘው ሳቲስፋክሽን ተመሳሳይ አይደለም። ሱስ ያለበት ወይ ደግሞ በጣም የሚያስደስተው ጧት ላይ ከሆነ የጧቱ የሚሰጠው ሳቲስፋክሽን ከማታው የበለጠ ነው። ሰውየው አልተቀየረም፣ ቡናው አልተቀየረም። የተቀየረው ምን ነው? ሰዓቱ ነው። ሰውየው የሚጠጣው 6 ሰዓት ከሆነ ደግሞ 6 ሰዓት ላይ የሚጠጣው ቡና ነው ማለት ነው ሳቲስፋክሽን የሚሰጠው። ሌላው ደግሞ በቦታ ነው። ቦታ ማተር ያደርጋል። ለምሳሌ አዲስ አበባ ላይ ከእናንተ ጃኬት የምታገኙት ሳቲስፋክሽን እና ዳሎል አካባቢ ሄዳችሁ ወደ አፋር በጣም ሙቀት የሆነበት ቦታ ላይ ሄዳችሁ ከተመሳሳይ ጃኬት የምታገኙት ሳቲስፋክሽን ዘሴም አይደለም። አዲስ አበባ ላይ ከጃኬቱ ብርድ ስለሆነ የምታገኙት ሳቲስፋክሽን በጣም ትልቅ ነው። ዳሎል ግን ከሄዳችሁ you'll take off it አለ ታወልቁታላችሁ ጃኬቱን፣ ምክንያቱም በጣም ይሞቃችኋል። ሶ እናንተ አልተቀየራችሁም፣ ጃኬቱ አልተቀየረም። ቦታው ስለተቀየረ ብቻ ዩቲሊቲ ይቀያየራል ማለት ነው። በጣም እንዳላሰፋባችሁ መጽሐፉን ደግሞ ተመልሳችሁ ማየት ይጠበቅባችኋል። ሶ ዩቲሊቲ refers to the level of satisfaction or happiness that consumer get from the consumption of what? Good and services, right? Services. ሶ ስለዚህ ካርዲናልን ሪቫይዝ አድርገን መሄድ ስላለብን ካርዲናሊቲ is based on the measurement of utility or satisfaction not an absolute number። ስለዚህ ካርዲናሊቲ ቲዮሪ ምንድን ነው የሚለው? ዩቲሊቲን an absolute number ሜጀር ማድረግ ይቻላል የሚል አርጊውመንት ነው ያለው ማለት ነው። ጉድ እዚሁ ካርዲናሊቲ ላይ ስለ ማርጂናል ዩቲሊቲ ማየታችኋል። ሶ ማርጂናል ዩቲሊቲ ማለት ምንድን ነው የሚለውን ነገር ማወቅ ይጠበቅብናል። ሶ ማርጂናል ዩቲሊቲ is the additional satisfaction that consumer get because of the change in consumption by one unit. So it is an extra utility or an extra satisfaction or happiness due to what? The change in consumption. ስለዚህ ለምሳሌ ሙዝ እየበላችሁ ከሆነ የመጀመሪያው ሙዝ ስትበሉ የምታገኙት ሳቲስፋክሽን አለ ከመጀመሪያው ሙዝ። ሁለተኛው ሙዝ ስትበሉ የምታገኙት ሳቲስፋክሽን አለ። ከመጀመሪያው ሙዝና ሁለተኛው ሙዝ መካከል ያላችሁ ሳቲስፋክሽን ዘሴም አይደለም፣ እየቀነሰ ነው የሚሄደው። ወይ ደግሞ ቀለል ለማድረግ ያህል ለምሳሌ አንድ ሰው ስፖርት ሰርቶ ደክሞት ግማሽ ሊትር ውሃ መጀመሪያ ቢጠጣ የሚያገኘው ሳቲስፋክሽን አለ። ልክ እሱ እንደጨረሰ ሌላ ግማሽ ሊትር ውሃ ብትሰጡት የሚያገኘው ደግሞ ተጨማሪ ሳቲስፋክሽን አለ። ከመጀመሪያው ጋር እኩል አይደለም። እያንዳንዱ ተጨማሪ ኮንሰምፕሽን የየራሱ ተጨማሪ ሳቲስፋክሽን አለው ማለት ነው። ስለዚህ ማርጂናል ዩቲሊቲ ማለት አዲሽናል ዩቲሊቲ አዲሽናል ሳቲስፋክሽን ቢኮዝ ኦፍ አዲሽናል ኮንሰምፕሽን ነው ማለት ነው። ለዛ ነው እዚህ ጋር ማርጂናል ዩቲሊቲ ዘ አዲሽናል ሳቲስፋክሽን that consumer get because of the change in consumption by one unit. It is an extra utility due to what? The change in consumption, right? Due to the change in consumption. Good. ሌላው ካርዲናሊቲ ቲዮሪ ላይ ያያችሁት law of diminishing marginality ነው, right? A law of diminishing marginality says that as the amount of good consumed increases, the marginality of the good will decrease, right? The additional satisfaction because of additional consumption will what? Will diminish. This is the law of diminishing marginal utility. አሁንም የቅድሙን ኤግዛምፕል መጠቀም እንችላለን። ለምሳሌ እናንተ ስፖርት ሰርቷችሁ ደክሟችሁ ግማሽ ሊትር ውሃ ብሰጣችሁ በጣም ደስ ብሏችሁ ጠጣላችሁ አይደል? ምናልባት ጨርሳችሁ ጠጣላችሁ። ልክ እሱ እንደጨረሳችሁ ድጋሜ ሌላ ግማሽ ሊትር ብሰጣችሁ በጣም ስለደከማችሁ ምናልባት ልትጠጡ ትችላላችሁ። ግን እንደ መጀመሪያው አይነት እርካታ ነው የምታገኙት? እንደ መጀመሪያው አይነት ሳቲስፋክሽን ነው የምታገኙት? አይደለም። ምን ያደርጋል? ይቀንሳል። አሁንም ሁለተኛውን ግማሽ ሊትር እንደጨረሳችሁ ሌላ ሶስተኛ ግማሽ ሊትር ብሰጣችሁ አቅም ካላችሁ ይጠጣላችሁ። ግን ሳቲስፋክሽናችሁ ምን ያደርግ ይመጣል? በጣም እየቀነሰ እየወረደ ይመጣል። በጣም ከበዛባችሁ ቦሚት ልታደርጉም ትችላላችሁ። ኔጌቲቭም ሊሆን ይችላል ማለት ነው። መጀመሪያ ላይ በጣም ወዳችሁት የጠጣችሁት ነገር በኋላ ላይ ደግሞ
ዲሳቲስፋይድ እስከምትሆኑ ድረስ ያደርሳችኋል ማለት ነው። ይሄ ምንድነው? the law of diminishing marginal utility ነው ማለት ነው። አንድ ሰው አንድን ነገር successively without time interval የሚጠቀም ከሆነ ከያንዳንዱ ተጨማሪ ኮንሰምፕሽን የሚያገኘው ተጨማሪ ሳቲስፋክሽን ምን ያደርጋል? ዲሚኒሽ ያደርጋል ማለት ነው። so a law of diminishing marginality says that as the amount of good consumed increases the marginality of the good what will decrease. so commodities are desired because of their ability to satisfy wants. ይሄም ሜጀር ስቴትመንት ነው። መጽሐፋችሁ ላይ ኮንሲስተንሲ የለውም። ስለዚህ ያው ያሉትን ነገሮች ሚስ እንዳናደርግ ያመጣቸው ነው። so commodities are considered because of consumed or desired because of what? their ability to satisfy wants. so አንድ ሰው የሆነ ኮሞዲቲ ዲዛይር የሚያደርገው ዊሽ የሚያደርገው ለመግዛት የሚፈልገው ለምንድን ነው? ያ ኮሞዲቲ ራይት ሳቲስፋክሽኑን ምን ስለሚያደርግ ነው? ራይት ስለሚያሟላለት ነው አይደል? ፍላጎቱን ስለሚያሟላለት ነው። so commodities are desired because of their ability to satisfy wants, right? so እያንዳንዱ ኮሞዲቲ እኛን ሳቲስፋይ ለማድረግ ራይት ሳቲስፋክሽንን ለመጨመር አቢሊቲ እስካለው ድረስ ብቻ ነው ዲማንድ እናደርገው። so goods and services however differ in their ability to satisfy wants. ነገር ግን የተለያዩ ጉዶችና ሰርቪሶች አንድን ሰው ሳቲስፋይ ለማድረግ ያላቸው አቅም አቢሊቲ ይለያያል። for example an individual may choose coffee rather than tea. so አንዳንድ ሰው ቡና ከሻይ ሊመርጥ ይችላል። አንዳንዱ ደግሞ ምናልባት ሻይ ከቡና ሊመርጥ ይችላል። ለምሳሌ ቱርክ አካባቢ ሞር ኦፍ እነሱ ሻይ በጣም ይወዳሉ አይደል? ሶ አንዳንድ ሰው ቡና ሊመርጥ ይችላል፣ አንዳንድ ሰው ደግሞ ሻይ ሊመርጥ ይችላል። ልዩነቱ ምንድነው? በሰዎቹ ፐርሰፕሽን የኮሞዲቲዎቹ የጉዶቹ ability to satisfy their want ይለያያል፣ ስለሚለያይ ነው ማለት ነው። so another person may choose tea rather than coffee but both consumers will derive the same level of satisfaction by consuming goods they have chosen, right? They have chosen. so given an end-to consumption bundle, the consumer can compare and decide that on one of the consumption bundle is better than the other, or they lead to the same satisfaction, right? so the consumer is expected to state his or her preferences. ስለዚህ ሁለት ኮሞዲቲዎች ካሉ ኮንሴፕት ኦፍ ፕሪፈረንስ አለ ማለት ነው። ኮንሱመሩ ቲ ከኮፊ የተሻለ ነው ብሎ ሊያስብ ይችላል። ኮፊ ከቲ የተሻለ ነው ብሎ ሊያስብ ይችላል። ወይ ደግሞ ከሁለቱ ሳቲስፋክሽን የሚያገኘው ሳቲስፋክሽን ዘ ሴም ነው ወይ ደግሞ ኮንስታንት ነው ብሎ ሊያስብም ይችላል ማለት ነው። ኢንዲፈረንት ሊሆን ይችላል። ስለዚህ ኮንሴፕት ኦፍ ፕሪፈረንስ አለ። ቲ እና ኮፊ ካለ ቲ እያለ ኮፊ ሊመርጥ ይችላል፣ ኮፊ እያለ ቲ ሊመርጥ ይችላል። ወይ ደግሞ ኢንዲፈረንት ሊሆን ይችላል። ከሁለቱ የሚያገኘው ሳቲስፋክሽን ዘ ሴም ነው ብሎ ካሰበ the consumer is going to be indifferent. The consumer is going to be indifferent in that case. so as we saw in grade 10 ወይ ደግሞ 10ኛ ክፍል ላይ እንደምታስታውሱት cardinal utility assumes that utility is measurable in absolute or cardinal numbers and the unit of measurement is called utils. ስለዚህ 10ኛ ክፍል ላይ እንደምታስታውሱት cardinal utility ምንድነው አሱ የሚያደርገው? utility measurable ነው in absolute number, in a cardinal number. we can say utility is 1, utility is 10, utility is 7, utility that we derive by consuming banana is 20 እያል በቁጥር ሜጀር ማድረግ እንችላለን። right? so the unit of measurement is called what? utils. ሜጀር የምናደርግበት ዩኒት ደግሞ ዩቲልስ ይባላል። ለምሳሌ ኪሎአችንን በኪሎግራም ነው ሜጀር የምናደርገው። ሜጀርመንት ዩኒቱ ኬጂ ነው ማለት ነው፣ ኪሎግራም። ቁመታችንን በሜትር ነው ሜጀር የምናደርገው። ስለዚህ ሜጀርመንት ዩኒቱ ሜትር ነው ማለት ነው። ከሀገር ሀገር ያለ ርቀት በኪሎ ሜትር በማይል ነው ሜጀር የምናደርገው። ሶ ሜጀርመንት ዩኒት ያለ ማለት ነው። ስለዚህ እዚህ ጋርም ካርዲናል ዩቲሊቲ ላይ ዩቲልስ በሚባል ሜጀርመንት ዩኒት ነው ሜጀር የምናደርገው ማለት ነው። ጉድ we use the concept of marginality which is an extra utility or satisfaction from new consumption to show the consumer optimum. ስለዚህ የኮንሱመር ኦፕቲመምን ለማግኘት 10ኛ ክፍል ላይ እንደምታስታውሱት ማርጂናል ዩቲሊቲ ኮንሴፕት እንጠቀማለን ማለት ነው። እንግዲህ ማርጂናል ዩቲሊቲ ላይ እዚህ ጋር ምናልባት ማቴማቲካል እንትኑን ለማየት ያህል ትንሽ በፎርሙላ ብናይ የተሻለ ነው። ሶ ማርጂናል ዩቲሊቲ አለን ራይት። ለምሳሌ ማርጂናል ዩቲሊቲ ፍሮም ኮሞዲቲ ኤክስ ሊኖር ይችላል። ማርጂናል ዩቲሊቲ ኦፍ ኤክስ ምንድነው ማለት ነው? በዚህ ኬዝ ማርጂናል ዩቲሊቲ ኦፍ ኤክስ ማለት the change in total utility because of what? because of change in a quantity of commodity x ነው ማለት ነው። ሶ አንዳንዴ the change in total utility because of change in x ማለት እንችላለን። ሶ x quantity of x ነው ብለን አስዩም አድርገን ማለት ነው። ሶ እዚህ ጋር the concept of marginal utility which is an extra utility or satisfaction from new consumption to show the consumer optimum. so the case of one commodity ላይ 10ኛ ክፍል ላይ እንደምታስታውሱት ኮንሱመሩ ኦፕቲመም ፖይንት የሚደርሰው by consuming at the point where marginal utility of x is equal to price of x እዚህ ድረስ ኮንሱም ሲያደርግ ነው።
ከተጨማሪ ኦኬ አዲሽናል ኮንሰምፕሽን የሚያገኘው አዲሽናል ሳቲስፋክሽን ለዛ ኮሞዲቲ ከሚያወጣው ወጪ ጋር እኩል እስከሚሆን ድረስ ነው ኮንሱም የሚያደርገው ማለት። ለምሳሌ ማርጂናል ዩቲሊቲ ኦፍ ኤክስ ሌስ ዛን ፕራይስ ኦፍ ኤክስ ከሆነስ የሚያወጣው ወጪ ፕራይሱ ከሚያገኘው ሳቲስፋክሽን የበለጠ ነው። ስለዚህ ኮንሰምፕሽን ማድረግ አለበት፣ መቀነስ አለበት፣ ተጨማሪ ኮንሱም ማድረግ የለበትም። ነገር ግን ማርጂናል ዩቲሊቲ ኦፍ ኤክስ ግሬተር ዛን ፕራይስ ኦፍ ኤክስ ከሆነስ የሚያወጣው ወጪ ከሚያገኘው ጥቅም ሳቲስፋክሽን ቤኔፊት አዲሽናል ሳቲስፋክሽን አንፃር ያነሰ ነው ወይ ደግሞ የሚያገኘው ቤኔፊት የበለጠ ነው። ስለዚህ ኮንሰምፕሽን ምን ያደርጋል? ይጨምራል። from both direction we are moving or marches toward the equilibrium point, the point where marginal of x is equal to price of x ነው ማለት። ለምሳሌ ሁለት ኮሞዲቲ ከሆነስ in that case ሬሽዮ ነው ኮንሲደር የምናደርገው marginal utility of x over price of x is equal to marginal utility of y over price of y እስከሚሆንበት ድረስ ኮንሱም ያደርጋል። ሁለቱ እኩል እስከሚሆንበት ድረስ ኮንሱም ያደርጋል። ይሄ 10ኛ ክፍል ላይ ያያችሁት ኮንሴፕት ነው ማለት ራይት። 10ኛ ክፍል ላይ የነበረ ወይ ደግሞ 10ኛ ክፍል ላይ ያያችሁት ኮንሴፕት ነው። ለዛ ነው ከላይ we use the concept of marginal utility which is an extra utility or satisfaction from what? From a new consumption to show the consumer optimum, right? To show the consumer optimum. Good. እንቀጥል። So the consumer faces limited money income and this shows that scarcity of resources and hence choice must be or choice is what? Mandatory, right? So ኮንሱመሩ ሊሚትድ የሆነ መኒ ኢንከም ነው ያለው። የኮሞዲቲዎቹ ፕራይስ ደግሞ ጊቭን ነው የተሰጠ ነው። ስለዚህ ከእቃዎቹ ዋጋ አንጻር እና ካለው ሊሚትድ ገቢ አንጻር የሚፈልገውን ነገር እንዳለ በሚፈልገው ኳንቲቲ መግዛት አይቻልም። ስለዚህ ማድረግ አለብን we have to choose. So always scarcity ካለ scarcity implies to choice, choice implies to opportunity cost። እንግዲህ እነዚህ 9ኛ ክፍል ላይ አሉ ብዬ አስባለሁ። so consumer face limited money income። ስለዚህ ማንኛውም ሰው ሊሚትድ የሆነ money income ያለው this shows that scarcity of resources, so resources are scarce። ኢኮኖሚክስ የሚባለው ዲሲፕሊን ራሱ ያለው በኮንሴፕት ኦፍ ስኬርሲቲ ምክንያት ነው አለ። human want is unlimited but resources are scarce አለ። ዛሬ ለምሳሌ በባዶ እግራችን ልንሄድ እንችላለን። ሶ ጫማ እንዲኖረን ነው የምንፈልገው። ልክ ጫማ ስናገኝ ደግሞ ምናልባት ብራንድ ጫማ መልበስ ስንጀምር ደግሞ ምናልባት ሳይክል ሞተር ሳይክል አይደለ መኪና ብራንድ መኪና ፐርሰናል ጄት our want is what? Unlimited. The human want is unlimited but resource is what? Scarce። ስለዚህ ወንታችን unlimited ከሆነ ሪሶርስ ደግሞ scarce ከሆነ ምን ማድረግ አለብን? መምረጥ አለብን። choice is what? Mandatory, right? Choice is mandatory. So we want to find the best choice for the consumer and this is defined by the point at which a marginal utility ratio for any two goods equals the price ratio and the consumer spends his or her entire income. ስለዚህ utility maximizing point the case of one commodity ከሆነ ቅድም ያሳየዋችሁ ነው። in the case of one commodity marginal utility is equal to the price of the given commodity ነው optimum point። ግን a case of many commodity ከሆነ ሬሽዮ ነው የምንወስደው። የማርጂናል ዩቲሊቲዎቹ ሬሽዮ ከፕራይሱ ሬሽዮ ጋር ምንስ የሚሆንበት እኩል የሚሆንበት እና እነዛን ዛት ፖይንት ላይ ለመግዛት ደግሞ የሚያስፈልገውን ወጪ ያህል ከኢንከሙ ጋር እኩል የሚሆንበት ፖይንት ነው ማለት ነው። so we want to find the best choice for the consumer and this is defined by the point at which a marginal utility ratio for any two goods equals the price ratio and the consumer spends his or her entire income. So alternatively we can state that the consumer optimum is the point where marginal utility per money spent is the same for all commodities and income equals what? Expenditure, right? so $1 ከእያንዳንዱ ኮሞዲቲ የምናገኘው ሳቲስፋክሽን እኩል እስከሚሆን ድረስ ነው ኮንሱም እናደርገው። in the meantime ደግሞ ወጪያችን ከኢንከማችን መብለጥ የለበትም ማለት ነው። ይሄንን ማቴማቲካል ኤክስፕሬሽን ይዩት። marginal of x እዚህ ጋር suppose the consumer consume two commodity x and y then the optimum point is marginal of x over marginal of y is equal to price of x over price of y. The ratio of the two marginal utility is equal to the ratio of the two prices. ክሪስኮስ ብናደርገው ምን እናገኛለን? marginal of x over price of x is equal to marginal of y over price of y። ምን ማለት ነው? $1 x ከሚባለው ኮሞዲቲ የምናገኘው ሳቲስፋክሽን $1 y ከሚባለው ኮሞዲቲ ከምናገኘው ሳቲስፋክሽን ጋር እኩል እስከሚሆን ድረስ ነው ኮንሱም እናደርገው። ለምሳሌ marginal of x over price of x greater than marginal of y over price of y ከሆነ xን ተጨማሪ በመጠቀም የምናገኘው ሳቲስፋክሽን yን ተጨማሪ ከመጠቀም ከምናገኘው ሳቲስፋክሽን ያነሰ ነው።
ሶሪ የበለጠ ነው። ስለዚህ ምን እናደርጋለን? የኤክስ ኮንሰምፕሽናችን ጨምራለን፣ የዋይ ኮንሰምፕሽናችን ደግሞ እንቀንሳለን። በተቃራኒው ማርጂናል ዩቲሊቲ ኦፍ ዋይ ኦቨር ፕራይስ ኦፍ ዋይ ከማርጂናል ኦፍ ኤክስ ኦቨር ፕራይስ ኦፍ ኤክስ ከበለጠስ አንድ ተጨማሪ ዩኒትስ ኦፍ ዋይ ስንጠቀም $1 ዋይ ላይ ስፔንድ ስናደርግ ማለት ነው የምናገኘው ተጨማሪ ሳቲስፋክሽን ኤክስ ላይ ስፔንድ ስናደርግ ከምናገኘው ሳቲስፋክሽን የበለጠ ነው። ስለዚህ ምን እናደርጋለን? ኤክስን ቀንሰን ዋይ እንጨምራለን። እስከምን ድረስ? ሁለቱ እኩል እስከሚሆኑ ድረስ። ኢን ዘ ሚን ታይም ደግሞ ምን መሆን አለበት? ኢንካማችንና ኤክስፔንዲቸራችን እኩል መሆን አለበት። ይሄ እንግዲህ 10ኛ ክፍል ላይ ያለ ነው። 10ኛ ክፍል ላይ ያሉትን ፖርሽኖችም ከቨር ስለማድረግላችሁ በዚሁ ቻናል ስለምለቅላችሁ እሱንም እየገባችሁ እንድታዩ ጠቁማችኋለሁ ማለት ነው። ጉድ ሌላኛው በዚህ ፓርት እንድናይ የፈለጉት የመጨረሻው ፓርት ዴሪቬሽንስ ኦፍ ዘ ዲማንድ ከርቭ ነው። ዲማንድ ከርቭ እንግዲህ ታውቃላችሁ ዲማንድ ስንል ሜር ዲዛየር ወይ ደግሞ ዊሽ ማለታችን አይደለም አይደል? ዲማንድ ስንል ዊሊንግነስ ፕላስ ዋት አቢሊቲ ቱ ባይ ነው። አንድ ነገር ፍላጎት ሲደመር አቅም አይደለም? ሶ ቤዝድ ኦን ዘ ዴፊኒሽንስ ኦፍ ዘ ኮንሱመር ኦፕቲመም we can derive the demand for curve for consumer። ስለዚህ ከኮንሱመር ኦፕቲመም ኮንሴፕት ተነስተን ዲማንድ ከርቭ ድራይቭ ማድረግ እንችላለን ነው። so the derivations of the demand curve is based on the concept of diminishing marginal utility which is discussed in the previous grades። እኛ ቀደም አይተናል 10ኛ ክፍል ላይ ማለት ቀደም አይተናል። diminishing marginal utility ምንድነው? the additional satisfaction because of additional consumption will diminish as one individual successively consumes the same types of commodity without time interval. The additional satisfaction because of the additional consumption will diminish የሚል አሰምሽን አለ። አንድን ነገር successively አለምንም የታይም ጋፕ ስንጠቀም ከያንዳንዱ አዲሽናል ኮንሰምፕሽን የምናገኘው አዲሽናል ሳቲስፋክሽን ምን ያደረገ ነው የሚሄደው? ዲሚኒሽ ያደረገ ነው የሚሄደው። ለምሳሌ ምግብ ስትበሉ የመጀመሪያው ጉርሻ ስትጎርሱ ያለው ሳቲስፋክሽን አለ፣ ሁለተኛውን ስትጎርሱ ያለው አለ፣ ሶስተኛውን ስትጎርሱ፣ አራተኛውን፣ አምስተኛውን እየጠገባችሁ ስትሄዱ ሳቲስፋክሽናችሁ ምን ያደረገ ይመጣል? እየቀነሰ ይመጣል። that's the concept of diminishing marginal utility። ስለዚህ እዚህ ጋር ይላል the derivations of the demand curve is based on the concept of diminishing marginal utility። ስለዚህ ዲማንድ ከርቭን ከዲሚኒሽንግ ማርጂናል ዩቲሊቲ ኮንሴፕት ድራይቭ ማድረግ እንችላለን ነው። if the marginal utility is measured using monetary units the demand curve for a commodity is the same for the positive segment of the marginal utility curves። ስለዚህ marginal utility in terms of monetary value measure የምናደርግ ከሆነ demand curveችን right the demand curve for commodity is the same as the positive segments of the marginal utility curves። ስለዚህ demand curve ማለት ያው marginal utility ኔጌቲቭ ስለሚሆን ለምሳሌ ቅድም ውሃ በጣም መጠጡ ከሆነ ቦሚት ራሱ ታደርጋላችሁ አልኩኝ አይደል? ኔጌቲቭ ይሆናል። ግን እዚህ ጋር demand curve ግን ፖዚቲቭ ሴግመንቱ ብቻ ነው ማለት ነው። ሶ ይሄ ፓርት በደንብ ተብራርቷል ብዬ አላስብም። እናንተ መጽሐፍ ላይ እቺ ብቻ ናት እናንተ መጽሐፍ ላይ ያለችው። ስለዚህ ትንሽ ሰፋ አድርገን እናየዋለን። ግራፉን እና እኔ ተጨማሪ እናንተ እንዲገባችሁ እንዴት ነው ከዲሚኒሽንግ ማርጂናል ዩቲሊቲ ኮንሴፕት ወደ ዲማንድ ከርቭ መጣው የሚለው እናያለን። ስለዚህ ከዚህ ቀጥሎ ያለው ስላይድ ላይ የራሴን ጨምሬ ያሳያችኋለሁ ማለት ነው። መጽሐፋችሁ ላይ ያለው ይሄ ስቴትመንት እና ይሄ ግራፍ ነው። ስለዚህ እዚህ ጋር ምን አለን? ማርጂናል ዩቲሊቲ ያለን ያው ኦፕቲመም ፖይንት ላይ ቀደም ብለናል። ዘ ኬዝ ኦፍ ዋን ኮሞዲቲ ከሆነ ፕራይስ እና ማርጂናል ዩቲሊቲ እኩል መሆን አለባቸው። ለምሳሌ እዚህ ፖይንት ኤ ላይ P1 is equal to marginality of y ነው። P2 is equal to marginality of 2 P3 is equal to marginality of 3 ነው for commodity x። ስለዚህ እኩል የሚሆኑበት እያንዳንዱ ፖይንት ኮኔክት ስናደርገው ዲማንድ ከርቭ ይሰጠናል ማለት ነው ፖዚቲቭ ሴግመንቱ። ስለዚህ ፕራይስ አለን ሪስፔክቲቭ ኳንቲቲ ፕራይስ ሪስፔክቲቭ ኳንቲቲ ፕራይስ ሪስፔክቲቭ ኳንቲቲ። እንግዲህ ዲማንድ ከርቭ ታስታውሳላችሁ። ዲማንድ ከርቭ ኔጌቲቭ ሪሌሽንሺፕ ቢትዊን ፕራይስ ኤንድ ኳንቲቲ ዲማንድ ነው የሚያሳየው አይደል? ሎ ኦፍ ዲማንድ there is negative or inverse relationship between price and quantity demand። so ፕራይስ እየቀነሰ በሄደ ቁጥር ኳንቲቲ ዲማንድ ይጨምራል። ፕራይስ እየጨመረ በሄደ ቁጥር ደግሞ ኳንቲቲ ዲማንድ ይቀንሳል ማለት ነው። ኔጌቲቭ ሪሌሽንሺፕ ይሄ ከዲሚኒሽንግ ማርጂናል ዩቲሊቲ ኮንሴፕት ድራይቭ ይደረጋል ነው። ይሄ መጽሐፋችሁ ላይ ያለው ነው። ግን እንዴት ነው ድራይቭ የሚደረገው የሚለውን ተጨማሪ ነገር ደግሞ እስኪ እኔ ልጨምርላችሁ። እነዚህን ሶስት ኮንሴፕቶች ካወቃችሁ ይሄ ግራፍ የሚገባቸዋል ማለት ነው። ሶ የመጀመሪያው ዲሚኒሽንግ ማርጂናል ዩቲሊቲ ነው። as consumer purchases more units of goods the additional satisfaction they receive from each additional unit decreases። ቅድም ያለው ማለት ነው additional satisfaction because of additional consumption ምን እያደረገ ነው የሚሄደው? ዲክሪዝ እያደረገ ነው የሚሄደው። so this means consumers are willing to pay less for each subsequent unit as the utility derived from it is lower than what the previous one። ስለዚህ ተጨማሪ ኮንሱም ባደረግን ቁጥር የምናገኘው ተጨማሪ ሳቲስፋክሽን እየቀነሰ ከሄደ ለተጨማሪ ኮንሰምፕሽን መክፈል የምንፈልገው አማውንት ምን እያደረገ ይሄዳል? እየቀነሰ ይሄዳል ማለት ነው። ለዛ ነው this means the consumers are willing to pay less for each subsequent unit
as the utility derived from it is lower than the previous one. ሁለተኛ willingness to pay, right? A willingness to pay. Since the utility from each additional unit decreases, a consumer's willingness to pay also what? Decrease as they buy more. ከተጨማሪ ኮንሰምፕሽን የምናገኘው ተጨማሪ ሳቲስፋክሽን እየቀነሰ በሄደ ቁጥር ለመክፈል የምንፈልገው right maximum willingness to pay ያችንም አብሮ ምን እያደረገ ይሄዳል? እየቀነሰ ይሄዳል። ምክንያቱም ከዛ እቃ የምናገኘው ከዛ ሰርቪስ የምናገኘው ሳቲስፋክሽን እየቀነሰ ነው። ስለዚህ እኛም መክፈል እንፈልገውን አማውንት ምን እያደረግን እንሄዳለን? እየቀነስን እንሄዳለን። willingness to pay። ሌላው ዲማንድ ከርቭ ነው። ስለዚህ ሁለቱን ኮምባይን አድርገን ነው ዲማንድ ከርቭ ድራይቭ የምናደርገው። so the demand curve reflects the relationship between the price of goods and the quantity demand, since diminishing marginality implies that consumers will buy more only if the price is lower. ስለዚህ ሰፕላየሩ ወይ ደግሞ ፕሮዲውሰሩ ሞር መሸጥ ከፈለገ ዋጋው ምን ማድረግ አለበት? መቀነስ አለበት። ለምን? አዲሽናል ሳቲስፋክሽን ቢኮዝ ኦፍ አዲሽናል ኮንሰምፕሽን ምን ስለሚያደርግ? ዲሚኒሽ ስለሚያደርግ። so the demand curve reflects the relationship between price of the good and the quantity demanded, since diminishing marginality implies that consumers will buy more only if the price is lower. so the demand curve slopes downward from left to the right. ለዛ ነው ዲማንድ ከርቭ from the left to the right ምን እያደረገ የሚሄደው? ዳውንዋርድ ስሎፒንግ የሆነው። ፕራይስ ሲቀንስ ኳንቲቲ ዲማንድ ይጨምራል። ለምሮ ፕራይስ የሚቀንሰው ሞር ኮንሱም ባደረገ ቁጥር ኮንሱመሩ ከእያንዳንዱ አዲሽናል ኮንሰምፕሽን የሚያገኘው አዲሽናል ሳቲስፋክሽን ምን ያደርጋል? ይቀንሳል። ስለዚህ መክፈል የሚፈልገው ዋጋ ምን ያደርጋል? ይቀንሳል። ስለዚህ ሰፕላየሩ ዋጋውን ማድረግ አለበት? መቀነስ አለበት ማለት ነው። ሶ በዚህ ኮንሴፕት መረዳት እንችላለን። thus the concept of diminishing marginality underlies the law of demand, which says that all else being equal or other things remain constant, as the price of the good decreases, the quantity demand increases and vice versa, right? ስለዚህ የኮንሴፕት ኦፍ ዲሚኒሽንግ ማርጂናሊቲ ስላለ ሞር ኮንሱም ባረገን ቁጥር ከያንዳንዱ አዲሽናል ሳቲስፋክሽን ኮንሰምፕሽን የምናገኘው አዲሽናል ሳቲስፋክሽን ዲሚኒሽ እያደረገ ስለሚሄድ ራይት ኮንሱመሩ ለአዲሽናል ኮንሰምፕሽን መክፈል የሚፈልገው ፕራይስ እየቀነሰ ስለሚሄድ ዋጋ ሲቀንስ ራይት ኳንቲቲ ዲማንድ ይጨምራል። ዋጋም አይቀንስ ግን ከሆነ ኳንቲቲ ዲማንድ አይጨምርም። ምክንያቱም ሰውየው የሚያገኘው አዲሽናል ሳቲስፋክሽን ቀንሷል። ዋጋው ግን የማይቀንስለት ከሆነ ተጨማሪ ኮንሱም አያደርግም። ስለዚህ ሎ ኦፍ ዲማንድ ከዲሚኒሽንግ ማርጂናሊቲ ኮንሴፕትም ድራይቭ ይደረጋል ማለት ነው። ሶ በዚህ መንገድ መረዳት እንችላለን። ሶ the demand curve is derived from the concept of diminishing marginality, which means that as a consumer buy more of the good, the additional satisfaction of the marginality they get from extra unit decreases. As a result, consumers are only willing to pay less for each additional unit. This leads to the downward slope of the demand curve, and the lower the price, the higher the quantity demand. ይሄ ስቴትመንት እንግዲህ እስካሁን ድረስ ያልኳችሁን ነገር ጠቅላላ አድርጎ ይዛል ማለት ነው። ሶ ይሄኛው ስላይድ እና ይሄኛው ስላይድ እናንተ መጽሐፍ ላይ አልነበረም። እናንተ መጽሐፍ ላይ ያለችው እቺ ብቻ ናት። እኔ ደግሞ እቺን ብቻ አይታችሁ ኮንሴፕቱ ለመረዳት ሊከብዳችሁ ይችላል በሚል እነዚህን ጨምሬበታለሁ ማለት ነው። እናንተ ምናልባት ቪዲዮውን ስታዩ ከፈጠንኩባችሁ ፓውዝ እያደረጋችሁ ኖት እያያዛችሁ መረዳት ትችላላችሁ ማለት ነው። ምንም አይነት ጥያቄ ካላችሁም እንዳትፈሩ ቻናሉ ላይ ኮሜንት ጻፉልኝ፣ ኮሜንት መስጫው ላይ። ሶ አክቲቪቲ አለ። ይሄንን አክቲቪቲ ሰርተን የዛሬውን ወይ ደግሞ የዚህኛውን ፓርት ክላስ እናቆማለን ማለት ነው። ስለዚህ ይሄንን አብረን ነው የምንሰራው። አክቲቪቲ 1.1 ይላል። ጉድ እሺ። assume that Fenet has decided to increase the consumptions of tea from her current amount of 4 unit to 5 unit. ስለዚህ ፌኔት የሻይ ኮንሰምፕሽኗን አሁን የተጠቀመች ካለችው 4 ዩኒት ወደ 5 ዩኒት መጨመር ፈለገች። if a total utility, right? If the total utility that Fenet gets from the increasing her consumption increases from the previous values of 40 utils to 50 utils, what is the amount, right? What is the amount of marginal utility that she gets from the 5th cup of the tea? ስለዚህ ጥያቄው ምንድነው? ፌኔት መጀመሪያ ላይ ኮንሱም የምታደርገው አማውንት አለ ራይት። ፌኔት መጀመሪያ ላይ ኮንሱም የምታደርገው 4 ዩኒትስ ነው። አሁን ደግሞ ወደ ስንት ጨመረች? ወደ 5 ዩኒትስ። 4 ዩኒትስ በነበረበት ሰዓት የምታገኘው ሳቲስፋክሽን 40 ዩቲልስ ነው ራይት። አሁን ደግሞ 5 ስታደርገው ወደ ስንት አደገ? ወደ 50 ዩቲልስ አደገ ማለት ነው። አሁን የተጠየቅነው ምንድነው? what is the amount of marginal utility that she gets from the 5th cup? ከአምስተኛው ካፕ ከአምስተኛው ሲኒ ሻይ የምታገኘው ሳቲስፋክሽን ስንት ነው? ይሄ ማለት
the concept of marginal utility ነው ማለት ነው ምክንያቱም ከአምስተኛው የተባለው right marginal utility እሱ ደግሞ ምንድነው አለ the change in total utility because of the change ምንድነው quantity ነው ማለት so total utility ከስንት ወደ ስንት ነው change ያደርገው ከ40 ወደ 50 change የምንሰራው እንዴት ነው ከአዲሱ ላይ right የነበረውን ነው የምንቀንሰው አይደል ለውጥ ማለት እሱ ነው ከአዲሱ ላይ የነበረውን ስንቀንስ change-ን እናገኛለን quantities ከስንት ወደ ስንት ያደርገው ከ4 ወደ 5 አዲሱ ስንት ነው 5 የነበረው ስንት ነው 4 ነው right ስለዚህ ምን እናገኛለን change total utility 50 ሲቀነስ 40 10 እናገኛለን change in quantity ደግሞ 5 ሲቀነስ 4 1 እናገኛለን ስለዚህ ስንት ነው ማለት ነው 10 ነው ስለዚህ ፌኔት ከአምስተኛው ካፕ right ከአምስተኛው ካፕ የምታገኘው right satisfaction 10 ነው ወይ ደግሞ marginal utility 10 ነው ማለት ነው ስለዚህ marginal utility ማለት additional satisfaction because of additional consumption ነው ማለት consumption ነው ማለት እኔ ሌላ ጥያቄ ልጠይቃችሁና እናንተ መልሱን ኮሜንት መስጫው ላይ ታስቀምጡልኛላችሁ ለምሳሌ ከዚህ በፊት አራት የነበረው ቦታ ላይ ከዚህ በፊት ለምሳሌ 8 ነበር የምትጠቀመው ብላችሁ አስቡ right 8 ነበር የምትጠቀመው ወደ 9 ያደረገችው ብለን እናስብ ያው change in 1 እንዲሆንላችሁ ማለት 8 ነበረ ወደ 9 ያደረገችው ሳቲስፋክሽኗ ደግሞ 80 ነበረ ወደ 9 አደገ ስለዚህ ከ8 ዩኒትስ ወደ 9 ዩኒት ዩቲሊቲ ደግሞ ከ80 ዩቲልስ ወደ 90 ዩቲልስ አደገ አሁን መጠየቃችሁ የ9ኛው right የ9ኛው ካፕ ማርጂናል ዩቲሊቲ ኮምፒውት እንድታደርጉ ነው ማለት ነው ማርጂናል ዩቲሊቲ ኮምፒውት እንድታደርጉ ነው ስለዚህ ይሄንን ኮሜንት መስጫው ላይ እንድጽፉልኝ ጠይቃችኋለሁ ሌላ ምንድነው ጠይቃችሁ ያላችሁበትን አገርና የምትማሩበትን ትምህርት ቤት ጻፉልኝ ምናልባት ነገሮችን ማመቻቸት የምችል ከሆነ በጣም ብዙ ሜንሽን የተደረገው ትምህርት ቤት መጥቼ ያው ኮሚኒቲ ሰርቪስ ልሰጥ ይችላል ማለት ነው ስለዚህ ሁላችሁም ይሄን ቪዲዮ የምታዩ እንዳለ ያላችሁበትን ትምህርት ቤትና ያላችሁበትን ሀገር ኮሜንት መስጫው ላይ ጻፉልኝ እንዲሁም ደግሞ የዚህን እኔ አሁን የጠየኳችሁን ጥያቄ መልስም ጻፉልኝ አብራችሁኝ ቆዩ thank you እንግዲህ ቀጣይ የምናየው ምንድነው ማለት ነው ኦርዲናሊቲ ቲዮሪ ነው and preference ነው ይሄንን በደንብ ዲቴል የምናየው ነው የሚሆነው በጣም አመሰግናለሁ ሀብታሙ ለገሰ ነኝ ቻናሉ ኢኮኖሚክስ ኤንድ ማቴማቲክስ በሀብታሙ ነው ሼር ማድረግ እንዳትረሱ አመሰግናለሁ